ሰላም ሰላም ተማሪዎች እንዴት ናችሁ? ዛሬ እንግዲህ በ9ኛ ክፍል የመጀመሪያውን ቪዲዮአችን የምንጀምር ይሆናል። ኬሚስትሪ ነው የምንጀምረው። ኬሚስትሪን የመረጥንበት ምክንያት ለምንድን ነው ሲባል አብዛኛውን ካየነው ዲስከቨሪ ኦፍ ፋንዳሜንታል ሰብአቶሚክ ፓርቲክሎች እንዲሁም ደግሞ አቶሚክ ኒውክለስ የሚለው ቶፒክ ላይ ብዙ ቪዲዮዎች አልተሰሩም፣ የለም ማብራሪያ። ስለዚህ ደግሞ ለዚህ ማብራሪያ ስትፈልጉ ነበረ ማለት ነው። ከጥሩ ማብራሪያ ጋር ደግሞ ዛሬ ይዘንላችሁ ቀርበናል ማለት ነው። ስለዚህ እስከ መጨረሻው ድረስ በአግባቡ እንድትከታተሉን በአክብሮት የምጠይቅ ይሆናል ማለት ነው። ዛሬ እንግዲህ የምናየው ዲስከቨሪስ ኦፍ ፋንዳሜንታል ሰብአቶሚክ ፓርቲክልስ ፎሎዊንግ ዘ ዳልተንስ አቶሚክ ቲዮሪ several scientists investigated the nature of substances። ስለዚህ ከዳልተን አቶሚክ ቲዮሪ በኋላ ላይ ማለት ነው የተለያዩ ሳይንቲስቶች ስለ ሰብስታንሶች አፈጣጠር ኔቸር የተለያዩ ምርምሮችን አካሂደዋል። ሞር ስፔሲፊካሊ the nature of atom ሞር ደግሞ ማን ላይ ነበረ ማለት ነው? አተም ላይ ነበረ። የአተምን ኔቸሩን ተፈጥሮን ለማየት so this section deals with the discoveries of the subatomic particles known as electrons, protons, neutrons and the nucleus። ስለዚህ አሁን በዚህ ሴክሽን ላይ ማለት ነው ኤሌክትሮን፣ ፕሮቶን፣ ኒውትሮን እንዲሁም ደግሞ ኒውክለስ እንዴት ዲስከቨር ተደረጉ የሚለው እናያለን ማለት ነው። የመጀመሪያው ዲስከቨሪ ኦፍ ፕሮቶን The presence of positively charged particles in an atom has been predicted by Goldstein in 1886 based on the electrical neutrality of an atom። ስለዚህ positively charged particle which means ፕሮቶን ማለት ነው አተም ውስጥ አለ ብሎ ፕሪዲክት ያደረገው ማለት ነው። ዲስከቨር ያደረገው አይደለም፣ ነገር ግን ፕሪዲክት ያደረገው ኢግን ጎልድስታይን መቼ? በ1886 ዓመተ ምህረት ላይ። The discovery of the proton by Goldstein was done based on the cathode ray experiments conducted by using perforated cathode in a figure 3.7 ስለዚህ አሁን ምንድነው የሚለን ማለት ነው ፕሮቶን በጎልድስታይን ዲስከቨር ሲደረግ ወይም ደግሞ ኤክስፐሪመንቱ ሲሰራ ማለት ነው የተሰራው ካቶድ ሬ ኤክስፐሪመንት በሚባለው ነው ማለት ነው። ስለዚህ ይሄ ደግሞ ፐርፎሬትድ በሆነ ካቶድ፣ ፐርፎሬትድ ስንል እዚህ ጋር አሁን ካቶድ አለ። ይሄኛው ካቶድ ጋር ምንድነው ቀዳዳ አለ። ፐርፎሬትድ ሲባል ቀዳዳ በኖሩ ምን ይባላል ማለት ነው? ፐርፎሬትድ ተብሏል። በዚህ ነው። ስለዚህ in his experiment some rays were found to emanate from anode and pass through the perforation in the cathode። ስለዚህ በኤክስፐሪመንቱ ላይ አንዳንድ ጨረሮች ማለት ነው አኖድ ላይ ተሰርተዋል። ከዛ ደግሞ ወደ ፐርፎሬትዱ እነዚህ ማለት ነው እነዚህ አንዳንድ ጨረሮች አኖድ ላይ ተሰሩ። ከዛ ደግሞ ወደ ቀዳዳ ባለው ካቶድ ላይ ማለት ነው ማለፍ ችለው ነበረ። so that without deflection by the cathode so these are called anode rays and cathode rays። ስለዚህ እዚህ ጋር እንደምናየው እነዚህ ፖዚቲቭ ሬዎች ማለት ነው ምንም ዲፍሌክት ያደርጉ በቀጥታ በሄዱበት እንደዚሁ ቀጥታ ወደ ፐርፎሬትድ ወደ ሆነው ወደ ካቶዱ ነው እየሄዱ ያሉት without deflection። ስለዚህ እነዚህ አኖድ ላይ ተፈጥረው ወደ ካቶድ የሚሄዱት ሬዎች አኖድ ሬስ ወይም ደግሞ ካናል ሬስ ይባላሉ ማለት ነው። Nowadays we understand Goldstein's experiment as follows. When electric discharge is passed through the gas, some of the molecules of the gas ionize and produce what? Cathode rays። ስለዚህ ምንድን ነው ጎልድስታይን የሰራውን ኤክስፐሪመንት እንዴት ነው የተረዳ ነው? ልክ ኤሌክትሪክ ዲስቻርጅ ማለት ነው በግላሱ በኩል በሚያልፍበት ጊዜ አንዳንድ ሞለኪውሎች የጋዝ ሞለኪውሎች ምን ይሆናሉ? አዮናይዝድ ይሆናሉ ስንል ምን ማለት ነው? ወይ ካታይን ወይ አናይን ወይ ደግሞ ኤሌክትሮን ሉዝ ያደርጋሉ ወይ ኤሌክትሮን ጌን ያደርጋሉ። ስለዚህ በዚህ ጊዜ ድጋሚ ማንን ይፈጥራሉ ማለት ነው? ካቶድ ሬዎችን ይፈጥራሉ። ካቶድ ሬይስ consists of electrons። ካቶድ ሬዎች ደግሞ ውስጣቸው ማንን የያዙ ናቸው? ኤሌክትሮን የያዙ ናቸው። These electrons move with high speed towards the anode። ስለዚህ ካቶድ ሬይ ከተፈጠሩ በኋላ ካቶድ ሬይ የምንላቸው እነዚህ ኔጌቲቮቹ ናቸው ማለት ነው። ስለዚህ እነዚህ ኔጌቲቮቹ የተፈጠሩት ካቶድ ሬይስ ይባላሉ። ከምን? ከካቶድ ፍሮም ዘ ካቶድ ማለት ነው።
ስለዚህ በሃይ ስፒድ ወደ ቢቱ ይሄዳሉ ማለት ነው። ወደ አኖድ ይሄዳሉ። and then ወደ አኖድ ይሄዳሉ ማለት ነው በሃይ ስፒድ ማለት ነው። as they move they collide with the remaining molecules of the gas in the tube and causing them to lose electrons resulting in a positive ion. ስለዚህ ተመልሰው ደግሞ ቅድም እንዳለው መጀመሪያ ላይ ጋዙ ውስጥ ያለው ጋዝ አዮናይዝድ ሲደረግ ካቶዶች ይፈጠራሉ ተባለ። ከዛ ደግሞ ሪሜኒንግ ሞለኪል ኦፍ ዘ ጋዝ ወይም ደግሞ ከአዮናይዝ ከተደረገው ጋዝ ደግሞ የተራረፉት ጋዞቹ ደግሞ መልሶ ኤሌክትሮን በሚሄድበት ጊዜ ወደ አኖድ ጋር ይገናኛሉ። ከዛ ኮላይድ ያደርጋሉ፣ ይጋጫሉ። ልክ ሲጋጩ ደግሞ እነዛ ካቶዶች ኤሌክትሮን ሉዝ ያደርጋሉ ማለት ነው። ኤሌክትሮን ሉዝ ያደርጋሉ ማለት ደግሞ ፖዚቲቭ አይን ይፈጥራሉ። ፖዚቲቭ አይን ኤሌክትሮን ሉዝ ካደረገ ይሄ ፖዚቲቭ ስለሚሆን the positive ions formed are attracted by perforated cathode. ስለዚህ እነዚህ የተፈጠሩት ፖዚቲቭ አይኖች ደግሞ ካቶድ ጋር ባይ ዘ ዌይ ካቶድ ኔጌቲቭሊ ቻርጅድ በመሆኑ ምክንያት ነው እነዚህ ፖዚቲቭ አይኖች ወደ ፐርፎሬትድ ካቶዱ ማለት ነው ድጋሚ እንደገና አትራክት የሚደረጉት ማለት ነው። so the stream of this positive ions causes a glow on the glass wall of the discharge. ስለዚህ ምንድነው በዚህ ጊዜ ካቶዶች አዮናይዝ ከቀረው ሞለኪል የጋዝ ሞለኪል ጋር ተጋጭተው ድጋሚ ፖዚቲቭ አይን ሲሆኑ በካቶዱ ይሳባሉ፣ አትራክት ይደረጋሉ። ያን ታይም ላይ ደግሞ በቀዳዳው በኩል ያልፉና እነዚህን ፖዚቲቭ ሬዎች በዚህ ይኸው እንደምናየው እዚህ ጋር ያልፋሉ። ከዛ እዚህ ጋር እዚህ ግላሱ የመጨረሻው ፓርት ላይ ማለት ነው ያሞቁታል ሲባል ሬድ ከለር ነገር ይፈጥራሉ ማለት ነው። so that on the other side of the discharge tube the cathode rays produce a green light. so the stream of positive ions so formed constitutes the positive or anode rays. ስለዚህ ምንድነው በዚህኛው አሁን በዚህኛው ሬድ ግሎ ብለናል። በዚህኛው ደግሞ በተቃራኒ በኩል ደግሞ ምን አይነት ከለር ወይ ምን አይነት ግሎ ይፈጠራል ማለት ነው። እዚህኛው ላይ ግሪኒሽ ግሎ ይፈጠራል ማለት ነው። ስለዚህ አሁን የምናየው ይሄ ፒክቸር እንደዚህ ነው። anode rays traveling through perforation in the cathode resulting in red glow on the cathode ray. ስለዚህ አኖድ ሬዎች ወደ ካቶድ ሬ ሙቭ እያደረጉ ወይም ደግሞ እየሄዱ ከዛ በኋላ ላይ በቀዳዳው ላይ አልፎ ደግሞ እዚህ ጋር ሬድ ግሎ ሲሰሩ ነው። when the cathode ray tubes contain hydrogen gas the particle of the canal rays obtained with the lightest and their charge to mass ratio was the highest. ስለዚህ ምንድነው ካቶድ ሬይ ቲዩብ ማለት ነው። ለምሳሌ ሃይድሮጅን ጋዝ ቢገባ ሃይድሮጅን ጋዝ ቢዝ ማለት ነው የካናል ሬይ ፓርቲክሎቹ ማለት ነው ላይት ይሆናል ወይም ቀላል ነው የሚሆነው ኦብቴን የሚገኘው ማለት ነው። ነገር ግን ቻርጅ ቱ ማስ ሬሾቸው ደግሞ ከፍተኛ ይሆናል። Rutherford showed that these particles were identical to the hydrogen ion or hydrogen atom from which one electron has been removed. ስለዚህ ማለት ነው ራዘርፎርድ ምን ብሎ አሳያል? እነዚህ ፓርቲክሎች ከሃይድሮጅን አየር ጋር ይመሳሰላሉ ብሎ አሳየ ማለት ነው። so that ያ ማለት ነው ሃይድሮጅን አተም አንድ ኤሌክትሮን ሪሙቭ ሲደረግ ማለት ነው ከዛ ጋር ነው ሃይድሮጅን አየን ስንል። due to this fact these particles were named as protons and were shown to be present in all matter. ስለዚህ በዚህ ፋክት መሰረት ማለት በዚህ ሁኔታ መሰረት እነዚህ ፓርቲክሎች ማን ተባሉ? ፕሮቶን ተባሉ ማለት ነው። ስለዚህ እንዲሁም ደግሞ ሁሉም ማንኛውም ማተር ላይ እንደሚገኙ ተረጋገጠ። this is the first leap towards the discovery of positively charged protons as part of atomic theory. ይሄ የመጀመሪያው ሊፕ ነው ማለት የመጀመሪያው ነው። በምን ካልን ፖዚቲቭሊ ቻርጅድ የሆነው ፕሮቶን ፖዚቲቭሊ ቻርጅድ ማለት የሆነው ፕሮቶን እንደ በአቶም ውስጥ እንደሚገኝ የተረጋገጠበት ዲስከቨሪ የተደረገበት የአቶሚክ ስትራክቸር ፓርት መሆኑ ክፍል መሆኑ የተረጋገጠበት ነው። today we know that only positively charged species in an atom is the proton. ስለዚህ አሁን እንደምናውቀው ከሆነ ብቸኛው ፖዚቲቭሊ ቻርጅድ የሆነው የአተም
ክፍል የአተም ስፔሽስ ፕሮቶን ነው። እስቲ ፕሮፐርቲስ ኦፍ አኖድ ሬስን እኔ አኖድ ሬስ ትራቨል ኢን ስትሬት ላይን። ስለዚህ ምንድነው አኖድ ሬስ እዚህ ካሁን ከስዕሉ ላይ እንደምናየው ማለት ነው እዚህ አኖድ ጋር ተፈጠሩ መጀመሪያ ላይ እዚህኛው አኖድ ጋር ማለት ነው የተፈጠሩት። ከዛ በኋላ ላይ አኖድ ላይ ከተፈጠሩ በኋላ ላይ በስትሬት ላይ ነው እንደምናየው ዊዛውት ኤኒ ዲፍሌክሽን ብለናል። ምንም ወደ ጎን ሳይጣመሙ ማለት ነው። ስትሬት ላይ ነው ወደ ፐርፎሬትድ ካቶዱ የሚሄዱት ማለት ነው። ስለዚህ ምንድናቸው ትራቨል የሚያደርጉት በስትሬት ላይን ነው። they consisted of material particle። ስለዚህ በውስጣቸው ማቴሪያል ፓርቲክል ነው which means ማስ አላቸው፣ ኬኔቲክ ኢነርጂ አላቸው። ስለዚህ ፓርቲክል ኔቸር ናቸው እያለ ነው። ወይም በሌላ አማርኛ they are deflected in electric and magnetic field in the opposite to that of what cathode rays። ስለዚህ ምንድነው ኤሌክትሪክ ፊልድ ወይም ደግሞ ማግኔቲክ ፊልድን በምናስቀምጥበት ጊዜ ወደ ጎን የሚሄዱት ዲፍሌክት የሚደረጉት ወይም ደግሞ የሚሳቡት በምንድነው ካልን ካቶድ ሬዎች ወይም ደግሞ ኤሌክትሮኖች በሚሳቡበት ተቃራኒ ነው። ምሳሌ አሁን እንበል ማግኔቲክ ፊልድ አስቀምጠን ካቶድ ሬዎች ማለት ነው በኖርዝ በኩል አይ ሚን በሳውዝ በኩል ለምሳሌ አሁን በሳውዝ በኩል ዲፍሌክት ከተደረጉ አኖድ ሬዎች ደግሞ ኦፖዛይት ቱ ዛት ኦፍ ካቶድ ሬስ ኦፖዛይት ስንል ካቶድ ሬዎች ደግሞ አይ ሚን አኖድ ሬዎች ደግሞ ወደ ምንድነው ማለት ነው ዲፍሌክት የሚደረጉት ወደ ኖርዝ ይሆናል ማለት ነው። The nature or charge to mass ratio of anode rays depends upon the nature of the gas which is present in the cathode ray tube። ስለዚህ ምንድነው የካቶድ ሬዎች ቲዩብ ተፈጥሯቸው ኔቸር ወይም ደግሞ ቻርጅ ቱ ማስ ሬሾአቸው ማለት ነው ዲፔንድ የሚያደርገው ዲስቻርጅ ቲዩቡ ላይ ያለው ባለው የጋዝ ታይፕ ነው፣ የጋዝ አይነት ነው። ለምሳሌ ሃይድሮጅን ሊሆን ይችላል፣ ሌላም ጋዝ ሊጨምርበት ይችላል። ስለዚህ የተለያየ ፕሮፐርቲ ነበር ማለት ነው የሚታየው። ስለዚህ በዛ ላይ ነው የሚመሰረተው የአኖድ ሬዎች እዚህ ጋር በደንብ ፎከስ ማድረግ አለብን። ስለዚህ ጋዙ ላይ ምን ያደርጋሉ? ዲፔንድ ያደርጋሉ። they are particle in or particle of anode rays simply positively charged ጋዞ ሳይንስ። ስለዚህ እንደምናውቀው እንግዲህ እነዚህ አኖድ ሬዎች ሲምፕሊ ፖዚቲቭሊ ቻርጅድ የሆኑ አየን የጋዝ አየኖች ናቸው ማለት ነው። ስለዚህ አሁን ደግሞ ማን አለ? ዲስከቨሪ ኦፍ ኤሌክትሮን አለ ማለት ነው። the Crookes discharge tube or cathode ray tube. In 1855 the German inventor Heinrich Geissler developed the mercury pump and produced the first good vacuum tube። ስለዚህ ምንድነው የክሩክ ዲስቻርጅ ቲዩብን ወይም ካቶድ ሬይ ቲዩብን መጀመሪያ ስናይ ኤሌክትሮን ዲስከቨሪ ላይ ማለት ነው ስናይ በ1855 ዓመተ ምህረት ላይ የጀርመን ኢንቬንተሩ ማለት ነው ሄርኒች ጌዝለር የሚባለው መጀመሪያውም ሜርኩሪ ፓምፕ ዲቨሎፕ አደረገ ማለት ነው። ሶ የመጀመሪያውን ሜርኩሪ ፓምፕ ዲቨሎፕ ያደረገው እሱ ነው ማለት ነው። ሌላኛው ደግሞ ፈርስት ጉድ ቫኪዩም ቲዩብ ጥቅሙ ምን እንደሆነ እናያለን። ፕሬዠርን ለመቀነስ ነው ዋና ጥቅሙ። ስለዚህ የመጀመሪያውን ቫኪዩም ቲዩብን ጭምር ነው ማለት ነው ያመረተው። These tubes are modified by Sir William Crookes and became the first to produce cathode rays, leading eventually to the discovery of became the first to produce cathode rays, leading eventually to the discovery of electron። ስለዚህ ምንድነው ማለት ነው ከዛ እነዚህ ቫኪዩም ቲዩቦች ማለት ነው በዊሊያም ክሩክ በሚባለው ሰው ማለት ነው ሞዲፋይ ተደረጉ፣ ተሻሽሎ አቀረቡ። ስለዚህ ካቶድ ሬዎችን የሚያመርቱት ደግሞ የመጀመሪያዎቹ ሆኑ። and then leading eventually to the discovery of what to the discovery of electron ማለት ነው። Sir William Crookes was the first scientist who designed the discharge tube which was called cathode Crookes discharge tube or cathode ray tube። ስለዚህ ዊሊያም ክሩክ የሚባለው ሳይንቲስት የመጀመሪያው ሳይንቲስት ነው። ምን ነው ማለት ነው የዲስቻርጅ ቲዩብ የሚባለው ነው። ያው በስሙ ነው የሚጠራው ክሩክ ዲስቻርጅ ቲዩብ ወይም ደግሞ ካቶድ ሬይ ቲዩብ የሚባለውን ማለት ነው ዲዛይን ያደረገ የመጀመሪያው ሳይንቲስት ነው። So the discharge tube consists of a glass tube from which most of the air
has been evacuated having 2 metal plates sealed at the both end። ስለዚህ ይሄ ዲስቻርጅ ቲዩብ በውስጡ መጀመሪያ ላይ ምን ይዛል ማለት ነው? ግላስ ቲዩብን ይይዛል። ነው ዲስቻርጅ ቲዩብ ወይ ይሄኛው ነው ማለት ነው። ስለዚህ ይሄኛው ሲሆን በውስጡ ደግሞ ነው ነው ግላስ ቲዩብን የያዘ ሆኖ ሌላ ደግሞ ከዚህ በተጨማሪ ሜታሊክ ፕሌቶችን የያዘ ነው ማለት ነው። እነዛ ሜታሊክ ፕሌቶች ደግሞ የተያያዙ ናቸው ማለት ነው። this metal plates are called what? electrodes። እነዚህ ሜታሊክ ፕሌቶች ኤሌክትሮድስ ናቸው። ስለዚህ ሜታሊክ ፕሌቶች የምንላቸው መጀመሪያ ላይ ያለው ይሄኛው አኖዱ ማለት ነው። ይሄኛው ነው። ስለዚህ ከዛ በኋላ ላይ እንደምናየው ከሆነ ቀጥሎ ደግሞ እዚህኛው ላይ አለ ነው ሌላኛው ሜታሊክ ፕሌት ነው ማለት ነው። ወይም ደግሞ ኤሌክትሮድ በሌላኛው ስማቸው ኤሌክትሮድ ይባላሉ። this electrodes are connected to positive and negative terminal of a battery። ስለዚህ እነዚህ ኤሌክትሮኖች ደግሞ እንደምናየው እዚህ ጋር ሃይ ቮልቴጅ ሶርስ ወይም ደግሞ ባትሪ አለ። ስለዚህ ከፖዚቲቭ እና ከኔጌቲቭ የባትሪ ተርሚናል ጋር ምን ያሉ ናቸው ማለት ነው? የተያያዙ ናቸው። ስለዚህ ከነዛ መሃል ደግሞ the electrode which is connected to the positive terminal is called anode and the electrode connected to the negative terminal is known as what? cathode። ስለዚህ ምንድነው ከፖዚቲቭ ተርሚናሉ ጋር የተያያዘው ይሄኛው ማለት ነው። ከፖዚቲቭ ተርሚናሉ ጋር የተያያዘው ማን ይባላል ማለት ነው? አኖድ ይባላል። ከፖዚቲቭ ተርሚናሉ ጋር ከዛ ደግሞ ከኔጌቲቭ ተርሚናሉ ጋር የተያያዘው ደግሞ ማን ይባላል ማለት ነው? ይሄኛው ካቶድ ይባላል ማለት ነው የተያያዘው። ስለዚህ ካቶድ እና አኖድ ኤሌክትሪክ ፕሌት ወይም ደግሞ ኤሌክትሮድ ናቸው ማለት ነው። the electrodes are connected to high voltage for the current to flow and the high voltage provides us energy for atoms of the gas to further split and break up። ስለዚህ ምንድነው እነዚህ ኤሌክትሮዶች ኮኔክት የተደረጉት የተያያዙት ሃይ ቮልቴጅ ባለው ከረንት ፍሎ ነው ማለት ነው። ይሄ ሃይ ቮልቴጅ ምንድነው ማለት ነው? የጋዞች ለጋዝ አተሞች ማለት ነው ኢነርጂን ይሰጣል ማለት ነው። ለምን ኢነርጂ ካለን ለመከፈል ወይም ደግሞ ብሬክ አፕ ለማድረግ so when both electrodes are connected to high voltage current starts flowing። ስለዚህ እነዚህ ቦዝ ኤሌክትሮዶቹ ማን እነዚህ አኖድ እና ካቶድ ማለት ነው። አኖድ እና ካቶድ ማለት ነው። እነዚህ ሁለቱ በሃይ ቮልቴጅ ኮኔክት በሚደረጉበት ጊዜ ከረንቱ በዚህ መልኩ ፍሎ ማድረግ ይጀምራል ማለት ነው። so at high pressure no electricity flows through the air in the discharge tube so low pressure is used so low pressure helps in a conduction of electricity። ስለዚህ ምንድነው ሌላኛው ፕሬሸሩን ስናይ ፕሬሸሩን ሃይ የምናደርገው ከሆነ ኤሌክትሪሲቲ ምንም አያደርግም ፍሎ አያደርግም። እዚህኛው ዲስቻርጅ ቱብ ላይ ይሄኛው የምናየው ኤሌክትሪሲቲ ምንም አያደርግም ማለት ነው። ፍሎ ማድረግ አይችልም። ሃይ ሆነ ፕሬሸር መዘዋወር አይችልም፣ ፍሎ ማድረግ አይችልም ማለት ነው። ስለዚህ ምንድነው ላው ፕሬሸር ነው የምንጠቀመው ማለት ነው። ሶ ላወር ፕሬሸር ምንድነው ኤሌክትሪሲቲን ኮንዳክት ለማድረግ ነው ዋና ጥቅሙ። በምን ሃይ በሆነ ቮልቴጅ እስከ 10,000 ቮልት የሚደርስ እንዲሁም ኖርማል አትሞስፌሪክ ፕሬሸር ስለዚህ ኢፌክት አይኖርም። ስለዚህ በዚህ መልኩ ነው ማለት ነው። ፕሬሸሩን ስናይ ደግሞ 0.01 ሚሊሜትር ነው ማለት ነው። ግሪኒሽ ግሎው was observed at anode ልክ እንደ ቅድም እንዳየነው ማለት ነው። አኖዶቹ ላይ ግሪኒሽ ግሎ በማለት ነው። እዚህ አካባቢ ላይ በካቶዶቹ ግሪኒሽ ግሎ ማለት ነው ተፈጥሮ ነበረ ታይቶም